አሻም አሻም ወደ ተመልካቾቻችን እንደምናችሁ። ይህ ዘመንና ዜማ የተሰኘው ፕሮግራማችን በአሻም ቴሌቪዥን ዘውትር በሰዓቱ ለእናንተ የሚቀርበው ነው። ዛሬ ጀምሯል። እንደምንከረማችኋል? እኛ ደህና ነን። እንደምናችሁልን? አሴ ሰጋቢ ሆነ ሰላምታ ጀምሩልናል። እንግዲህ እኔ ደግሞ ወደ ርዕሰ ጉዳዮቻችን ወስዳችኋለሁ። የዛሬው ርዕሰ ጉዳዮቻችን እንደተለመደው የሙዚቃ ስራዎቻችን ውስጥ ያሉ ሐሳቦችን መተንተን ነው። የሙዚቃ ሐሳቦቻችን ዛሬ የምናነሳቸው ስንብት፣ ሽኝትና መለያየት በምን መልኩ ተገልጸዋል የሚለውን ሐሳብ ነው የምናነሳው። መለያየት፣ ሽኝትና ስንብት ሙዚቃዎቻችን ውስጥ ሰፊ አጀንዳ ሆኖ ቆይቷል። በዚህ ቆይታ ውስጥ ሙዚቃዎች እንዴት ነው ሐሳብን፣ ሽኝትን፣ መለያየትን፣ ስንብትን ይገልጹት የያዙት ብለን ነው ዛሬ የምናነሳው አይደል ማለት ነው። አዎ፣ ውድ ተመልካቾቻችን በተመረጡ ሙዚቃዎች ላይ በተለይ መለያየትን፣ ስንብትን፣ ሽኝትን እንዴት ገለጹት ሙዚቀኞቻችን? እንዴት ተገለጸ? በምን ስሜት ተለያዩ? የሚለውን ትንሽ ከሙዚቃዎቹ እያነሳን በዜማዎቹ ላይ እየተጫወትን በዛ ላይ ያሉትን ትዝታዎችንም እያወጋን አብረን እንቆያለን። አብራችን ቆዩ። ወድጋሚ አማናማን አማን ይሁን ቸርስ። እንግዲህ አሴ ምን መሰለ፣ የሙዚቃ ሐሳቦች መነሻ ሐሳቦች በአብዛኛው የማህበረሰቡ አንዳች ሁኔታ ነው። ማህበረሰብ ውስጥ ያለው ፍቅር ሲሞቅ ፍቅር የፍቅር ሙዚቃዎች እና የፍቅር ግጥሞች እና የፍቅር ስራዎች እየሞቁ እና እየጋሉ እየጨመሩ ይሄዳሉ። መለያየትም እየጨመረ ሽንብትና ሽኝትም እንዲሁ መለያየት እየሰፋ ሲሄድ የዛ ሐሳብ በዛ ሐሳብ ላይ የሚያጠነጥኑ ሙዚቃዎች ስፋትና ጥልቀታቸው እየጨመረ ይሄዳል። አዎ፣ መለያየት ካለ መገናኘት ካለ መለያየት አለ። ያው ሰውኛ ያው የሰው ህይወታችን አንዱ ክፍል ነውና እንደ ተገናኘን እንለያያል። ግን ስንለያይ እንዴት ነው ስሜቱ የሚለው ነው። መለያየቱ እንዳለ ሆኖ ስሜቱ ግን ምንድነው? አንዳንዱ ለዘብ አርጎት አልቅሶ በሆዱን ይዞ ይስተናበታል። አንዳንዱ በቃ ቆረጠ ብሎ፣ አንዳንዱ ጭራሽ እንዳንገናኝ እንዳንተያይ የሚልም አለ። አንዳንዱ ደግሞ ይቅናሽ ወይ ቅናክ ደናሁን ደናሁኝ ይባባልበት አለ። ቆይስ እንገናኝ ይሆናል በተስፋ ደግሞ የሚልም አለ። አንዳንዱም አልችል ብሎ አረተይ አረተው አንለያይ ይቅርብን እያለ እንትናል። በመስጋና የሚለያይም አለ። ተመሰጋግነው አመሰግናለሁ ደናውኝም የሚልም አለና እነዚህ ነው ዛሬ የምንጫወትባቸው። ሁሌም ያው ሐሳብ ስናነሳ ሙዚቃ ሐሳብ ከዋርካው ነው የምንጀምረው። ከዋርካው ከጥላሁን ገሰሰ እንጀምረና ጥላሁን ገሰሰ መለያየት ሞት ነው ብሎ ነው ገዘፍ አርጎ መጠቅ አርጎ ሳቅሎታል ብለን ማለት እንችላለን። ይሄ የመጠቀበትን እና የገለጸበትን ሀሳብ እስከ ሞት አፋፍና ጫፍ ነው የወሰደው። አፋፍና ጫፍ ላይ አቁሙ ነው እንዲያውም ትቶታል እዛው ማለት ይችላለ። አላወረደውም። መለያየት ቁርጥ ባለ ሁኔታ ሞት ነው ነው የሚለው። አዎ፣ ለተዋደደ ሰው መለያየት ሞት ነው፣ ለተዋደደ ሰው ስቃዬን አሳየኝ ደርሶብኝ መቀምሰው። ከራሱ ህይወት ከደረሰበት እንዋደር ነበር ሰው ሲቀናብን፣ ስንለያይ ጊዜ ቀኑ ጨለመብን። ጨለማው ነው በቃ ሞት ያደረገውና ለሱ መለያየት ሞት እንደሆነ ይገልጻል። እንደው መጨረሻ ላይ ወረድና ወደ ሙዚቃው መጨረሻ ላይ ያስረግጣል። እውነቴን ነው እውነቴን ነው እውነት መለያየት ፍጹም ሞት ነው በእውነት ይልና ፍጹም ሞት እንደሆነ በቃ ከተለያየን በዛ ፍቅር ሞት እንደሆነ አድርጎ ይገልጻል። እዚህ ሙዚቃ ውስጥ የተረዳሁትን አንድ ነገር ልንገርህ። በትክክል ሞት ያደረገበት ዋናው ምክንያት መሰረቱ እዚህ ፍቅር ውስጥ እዚህ ፍቅር ይሄ ፍቅር ሲገነባ በርካታ ተመልካቾች፣ በርካታ ታዛቢዎች በእሷና በሱ ፍቅር ይቀኑ የነበሩ በርካታ አይን አርፎበታል። ይሄ ፍቅር ከፈረሰ፣ ይሄ ፍቅር ከወደቀ፣ ይሄ ፍቅር ከተናደ
ሞት ነው መለያየት ከገጠመው ሞት ነው የሚለው ደረጃ ላይ ያደረሰው ለዛ ይመስልኛል ተናደኩት ሄደች እኮ ሄደች ሄደች ከዛ ቁጭ ብሎ ነው ያሳልፍ ነው ሁሉ እየመጣ ባይኔ በሐሳብ ነገር ተንገላታ ሁኔ እያለ ያን ያምነው ነው ከዚህ በኋላ ለኛ የሚነግረን ለሰው የሚነግረው መለያየት ሞት ነው ለተዋደደ ሰው ሌሎቻችሁ ከኛ ተማሩ አዎ ለተዋደደ ሰው መለያየት ሞት ነው ከኛ ተማሩ ነው የሚላል በነገር ላይ እኛ ሁሌም ስናነሳ ከጥላሁን ነው የምንነሳው ጥላሁን ያልዘፈነበት ርዕስ የለም ይሄለም ከፍቅር ከመወደድ ከሀገር ከምናምን አልፎ ስለ ጆሮ ስለ ጣት እርግብግብግብ አለች ጆሮዬ ያለ መልካይ ጣት መልካይ ጣት አትክልትና ፍሬ የሥጋ በልቶች ሞልቷል ባገራችን የምግብ አይነቶች አሃሃ ያልዘፈነበት የለም እንደውም አንዳንድ ምግብ ራሱ እኮ በብዛት ዘፈነው በጥላውን ነው ምግብማ ሞልቷል ለምራክ መጅነሰኝ ይያለ መጨረሻ ላይ እንደውም አንዳንድ ሙዚቀኞች ምሉት ቀልዳለች ጥላውን ያልዘፈነበት ርስ የለም እንደውም መጨረሻ ላይ እንደው ካልዘ ከቀረ ብሎ አለ አንዳንድ ነገሮች ብዙ ያስገርሙኛል ብሎ ዘክቶ ነው ይለኝ አንዳንድ ነገሮችን ማር የሚለው እንዴት ነበር አንዳንድ ነገሮች ብዙ ያስገርሙኛል አንዳንድ ነገሮች ብዙ ያስቁኛል መንፈሴም ሐሳቤም አብረው ይስቃሉ ያለ የተለያየን የሰው ባህሪን ህይወትን የሚገልጽበት ነውና ከጥላሁን ሌሎች የቀሩ ነገሮች ካሉ በዚህ ውስጥ ይካተቱልኝ የሚል ሐሳብ ነው ያለው ማለት ነውና በሚል ወደ መለያየት ሽኝት እናስተንብት እንምጣ ከዛ ቀጥሎ የምናገኘው እንግዲህ በሙዚቃ ሂደት ውስጥ መልካሙ ተበጀን ደና ሁኚ ፍቅሬ ደና ሁኚ ያለ ያንጎራጎራውን ዘፈን እናየዋለን መልካሙ በደና ሁኚ ሙዚቃ ውስጥ ከአንቺ መለያየቱ በጣም የሚከብድ ቢሆንም ከአንቺ መለያየት በጣም ግዙፍ ጉዳይ ቢሆንም ግን ደና ሁኚ ይቅናሽ እያለ ነው የሚያስተናብታትና አዎ እዚህ ዘፈን ለየት የሚያደርገው ምንድነው ክሊፑ የተሰራው ኢትዮጵያ አየር መንገድ ውስጥ ነው ክሊፕ የነበረው ነውና ኢትዮጵያ አየር መንገድ አይሮፕላን ውስጥ ገብተው ተሰናበት እስክሪሉ ቀረጻ አለው ከዛ በኋላ አልተሰራም ኢትዮጵያ አየር መንገድ ውስጥ ከዛ በኋላ እስካሁን አልተሰራም አንድም ክሊፕ የመጀመሪያው የመጨረሻው ምን ነው የቀረው አዎ እና ሰዎች በሌላ መልክ ይሰሩታል እንጂ አይሮፕላን አየር መንገድ ገብተው አልሰራምና እዛ ላይ ያለው ዜማው ፍሰት የሱ አዚያዚም የሙዚቃው ሐሳብ ምን ያክል እንደከበደው ምን ያክል እንደሚወዳት ይገልጻል ደናሁኚ ፍቅሬ ሰላሙኚ ልብ የሚጎት ዘፈን ነው ልብ ወድሻለሁና ደናሁኚ ካንቺ መለየቱ ልብ ባይፈልግም መልካም ምኞቴን ግን ለነፍግሽ አልፈቅድም ልብ ያልችል ብሎ አንቺ ብትጨክኚ ወዲሻለሁና የትም ሰላም ሁኚ ይሄ ሙዚቃ በተሰራበት ጊዜ ብዙ ዋናው በፊት የነበረው የፊውዳል ስርዓቱ መውደቅ በኃይለ ሥላሴ ጊዜ የነበረው ሁኔታ የሚገልጽ ነው መለያየቱ በዛ ጊዜ የነበሩ ልዕቶች የመደብ ጉዳይ አዎ ከፍተኛ ባለ ስልጣን የነበሩ በወቅቱ የነሱ ዘመዳ ዘመዶች ተነስተው ወደ ውጪ በሚሄዱበት ጊዜ እነሱን ይወዱ ያፈቅሩ የነበሩ ግን መደባቸው ብዙም ከነሱ ጋር ያልተቀላቀሉት ልባቸው እያዘነ እየተከዘና እዚህ ሆኖ እየቀዘዘ የነበረውን ሁኔታ የሚገልጽ ነው ተብሎ ነው አዎ ሊሆንም ይችላል ምክንያቱም ሙዚቃ እንዳድማጩ ነው የሚተረጎመው ተርጓሚው እንደ ለማንም ይሆናል ሙዚቃ ለማንም ይሆናል ነገር ግን ሶሻል ክላሱን ስታዩ በጊዜው የነበረው ጋር ሁኔታ የነበረው ሶሻል ክላስ አውሮፕላን የሚገጸው ሃየር ክላሱን ነው የሚሄደውም ሰው ተደግፎ ብረት ቀስቃዛ ብረት ተደግፎ ደግሞ የሰናበተው በሽታ ህመሙን የሚያጣጥመው ደግሞ ጨቋኝ መደቡ ተጨቋኝ መደቡ ነውና ያየሽ የመሸኘትና የመለያየት ስሜት በቀስቃዛ ብረት ላይ ተደግፎ ነው መልካሙ የሚያጣጥመው ያንን ሙዚቃ እና ከፍተኛ ልዩነት ያለው ዘፈን ልዩነት ያመጣ ዘፈን ለመለያየት የሚቀርቡ ምክንያቶች ጨምረን ነው አሁን ደግሞ ምን መለሰው ስንመለስ ከማድመጣችን መለስ ብለን ለመለያየት ምክንያት አሁን መልካሙ አቀርቧል መለያየትን በድህነት የተነሳ ደሃ በመሆኔ በእንባ ተለያየን ደሃ በመሆኔ እያለ ያዘመበትን የመለያየትን ሙዚቃን እናስታውሳለን ስትወደኝ ስወዳት ስኖር በደስታ
አንድም ቀን ሳይከፋን ሁሌ ሳቅ ጨዋታ እህትና ወንድምህም መስለል ተመልካች ስንማር አንድ ላይ ቆየን ብዙ አመቶች አብሮ የተማሩት ይዋደዳሉ እንደ እህት እንደ ወንድም በጊዜው እንደዛ ነው የሚገለጸው በጣም ይዋደዳሉ ግን በሂደት መጨረሻ ላይ ማግባት አለባትች ልጅ እነሱ ቆርጠው ሁለቱ ወስነው ነበር ሁለታችን ሐሳብ ቆርጠን ለመጋባት ዘመዶቿን በያሉ ስላለኝ ድህነት አሁንም እዚህ ጋር የመደብ ጉዳይ መጣን የመደብ ጉዳይ የደረጃ ጉዳይ የደረጃ ጉዳይ ከፍተኛ ቤተሰብ የሷ ቤተና ቤተሰብ ይሆናል እሱ ደግሞ ዝቅተኛ ነው በምን ያኖራታል የሚል ነገር ይመጣና ግን ይጠራል ሰርጉ ላይ ይሄዳል ይሄዳል ይገኛል ኃይሎ ጋር ያለ ሰርገኛ ሲገባ መጣችኝ ነው ፍቅር አረ ወዴት ልግባ ያለ ጀመረች ለቅሶዋን አይኖቹ አይኔን ሲያይ የመለያያችን መሆኑን ስታውቁ ሰዛይ ከዛ አሃ በእንባ ተለየች ብትወድም ባትወድም ለሰርጓ ተራች ሄድኩኝ አልቀረው ማለት ሄደ ጎበዝ ነው አለቀሰ ጎበዝ ነው አዎ እሷም አለቀሰች ከነቬሏ አሰባል ያንን ስሜት አዎ በጣም የሚከብድ ስሜት ሰርገኛ ሆነ የሚዝባ ቀን የሰርጓ ቀን ፍቅረኛ ሆነ በፍቅረኛ ሰርግ ላይ መገኘት በጣም ከባድ ነው በዛ ደግሞ የተዋደድክ እሷም ያለቀሰች ይሄን ሰው የሚያስበው ሲዳሩ ማልቀስ ወግ ነው ብሎ ወግ ነው ለሷ ይሄን የሚሏት ይላሉ እሷ ግን ሲዳሩ ማልቀስ ያንቺ መሳቅ ሲዳሩ ማልቀስ የሚለው ነው እሷ ግን ያንን እሱን የመለየት እንትኑ ስሜት እንዴት አርጋ እንት እንደምትለውና መለየት አሁን በሁለቱ ከፍተኛ ልዩነት አለ ሞት የሚሆንበት አለ ይሄ ደግሞ የሚያሳዝን በመዋደድ ውስጥ ያለ ምንም ማረግ አልችልም በቃ ተለያየን ብለ ምትወስንበት እንትናልና መለያየት በጣም ከባድ ዘመኑን ስናስበው በዛ ወቅት የነበረው የመለያየት ስሜት በሀብታም አግኝዎች ወይም በሀብታም ባለሟሎቹ በባለጸጋዎቹ እና በድሆቹ መካከል ያለው የልብ ለልብ መፈላለግ በዘመድና በአካባቢ ተጽዕኖ ተቀባይነት አያገኝም አዎ በጊዜው የነበረው የመደብ ጉዳይ አለ አዎ የባላባት ዘር የጨሰኛው እዚህ መካከል ላይ ማን ነው የገበሬው እንትን አለ እንደነው እየተባለ ይጠየቅና ደሟና ጥንቷና አጥርተው ማንነቷን ለይተው ነው ሰው የሚደሉት እንደውም እዚህ ጋር ወይ ከራረብ ማለት ከጥንቱ አይፈላለግም አንቺ የጌቶቹ ዘር ነሽ እሱ ደግሞ የጭቃዎቹ ያፈሩ የእንትኑ የዛታችኛው ዝቅተኛው አፈር የላሰው መደብ ነውና አፈር ገፊው ተብሎ እንትን እዚህ ላይ ማስታውሰው የፍቅር እስከ መቃብር ላይ የፊታውራሪ መሸሻ ታሪክ ማይሰብ አዎ ሰብለ ወንጌል ለታገባ በተደጋጋሚ ሲጠየቁ እንደውም የሆነ ቦታ ላይ እንደነ የሚሉት ለባለቤታቸው ነው የሚነግሩት ጥሩዬ ሰማይ ጉዳችንን አሉ ምን ነው ጌታዬ ልጃችንን ጠየቀኩ የማ ልጅ ነው የማ ልጅ ነው ይጠየቀው የማ ልጅ ነው ሲል አባቱ ሰው አይደለም ገበሬ ነው በዚህ ደረጃ ያለውን ልዩነትና ስክፍተቱን ምክንያቱም ያጥንት ይባል ነገር አጥንታቸው አጥንት ካጥንት መስማማት ደም ከደም መቀራረብ ስጋ ከስጋ መፈላለግ መቻል አለበት በጣም ከባድ ነው በጣም ከባድ ነው በጣም ከባድ ነው እንደዚሁ ዝም ብሎ ሰው ላይ መንጠልጠላ ይቻል የሚዛን ግዜ ደርሶ ሞቀ ሰውነቴ ብለ ደርሶ ደሜ አተኮሰ ብለ የሆነስ ልጅን አፈቀርኩ አገባሽ ፈልጋለሁ ብሎ ማለት አይቻልም እና ወደ መለያየትና ሸኝት እንግዲህ መለያየትና ሸኝት ተገናኝቷል አብሮ ኖሯል ቆይቶ መለያየት አለ ደግሞ ገና እንደተጀመረ መለያየት አለ የተለያየ አይነት መለያየት ነው ያለውና በዚህ ሂደት ቀጣዩ ምናየው መራዊ ዮሐንስ መራዊ ዮሐንስን ስናነሳ መራዊ ዮሐንስ ቅድም ካልናቸው ዜማዎች በተለይ ፈታ ባለ ዜማ አዝናኝ በሆነ መልኩ ነው የሚለያየው በይ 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 ደናውኝ አ ከተለያየ በቃ በቃ አንገናኝም በህይወት ያለን በቃ ይሄ ከዚህ በኋላ ተመልሰን ላንተያይ ነው መለያየታችን ግን አንዳንዴ ይኸውልህ የሐዘን የመለየት ሐዘን ሲሆን በተለይ በጃንሆይ ጊዜ ግርማ ነጋሽ አሁን ስንበት ለሌልቷ ነው ይባላል ለልጻሃይ ስታርፍ እና በዛ ጊዜ ነው እንግዲህ ምን ነው ተለየሽኝ መስከረም ሳይጠባ እንቁጣጣሽያል ሳናጌት ባበባ ዘፈኑ በዛ ስለወጣ ሰዎች ከዛ ጋር አገናኙትና ነው እንጂ ቀጥታ ለዛ አይመስለኝም ነገር ግን የዜማው ሐሳብ
እነተም ተቀበለዋል ከነበረው ሀገራዊ ሀዛ ለም ጃንሆይ አዝኗል በተሰቡ አዝኗል ተዋቂም ነበረች በጊዜው ለተሳይ ጎበዝ ነበር ይችላል በጣም ጎበዝ ግን ተማሪ ምሁርም ነች አዎ ከመና ባለማ ነበረች አይደል አዎ እና በተመሳሳይ ሁኔታ ደግሞ አትቀበልም ትንሽ ፊደላዊ ስርዓቱን ተቃወም ነበር ተራማጅ ተራማጅ አስተሳሰብ ነው ያላት ለውጣም ተታም ብዙዎች እንዲያውም አሁን በደር ጊዜ ነበርሁት ነው ፀሐይ የሚባሉትን ሰዎች በጣም ይወዱ ነበር ነገር ግን የኔ አሁን እዚህ ሙዚቃው ወር 60 አመቱ ነው ሙዚቃው ከተሰራ 54 አካባቢ የተሰራ ሙዚቃ ነው ግን የዜማው ሂደት የሚያባባ በክረምቱ ወራት አዎ በተለይ በኢትዮጵያ ቴሌቪዥን ክሊፕ ሁሉ አለው ያደረዛው ስቱዲዮ ውስጥ የተቀረጸ ክሊፕና የሚያባባ መለየት እንዴት እንደሚያሳዝንና ደግሞ ከኛ ከአዲስ አመት ጋር አዲስ አመት ቋት ዲ ይባላል አረ አትር ባዲስ አመት አዎ ባልማ አክብረን መትረን ይባላል ነው እሷ ግን የተለየችው ምን መስከረም ነው የዚህ አይነት ዜማዎች አሉ ለምሳሌ ቀጥሎ የሚመጣው የቡዝነሽም ዜማ የዚህ አይነት ነው ውስጡ መለየቱ ትንሽ የሚያባባ አዎ ጠንከር ያለ አዎ እሷ ፈልጋ ወዳ ለፍታ አልሆን ሲል ደናሁን ፍቅሬ ደናሁን ደናሁን ትራ ስንገበገብ አሃ ስናፍቀው አይ የዘገየው የኔስ ነገር አሃ እንዴት እንዴት አይ ሆኖ ታየው ያለች የሷን ልፋት የሷን ጥረት ነገር ግን አለመሳካቱን እንትን ብላ እየተጽናናች ራሷን ለማጽናት የምትሞክር ነው የሚመስለውና ደናሁን ስትልም የሚያባባ የዜማ አካሄድ አለው በውስጡ ላይ በመለያየት ላይ ትስንል አንዳንዱ እንደነገርኩ መለያየቱ ብቻ የሚቆጨው አይደለም ሰዎችስ ምን ይላሉ ስንለያይ ምንድነው የሚረዱት ከኛ ፀሐይ ዮሐንስ ነው መጀመሪያ እንትን የሚላል ስለኔ ምን አሉሽ ስንለያይ ጊዜ ስለኔ ምን አሉሽ እያለ ምን አሉሽ ስለኔ ምን አሉሽ ስለኔ ስትርቂ ከጎኔ ከሰው ምንም እንኩኝ አንቺን ሳጣ ካይኔ እያለ ይባባል ይሄም በቃ በጣም ነው እንትን የሚለው ከስቷል ምን ምንዋል ግን ያሳሰበው ሰው ምን ይላል ማህበረሰብ ነው ማህበረሰብ ነው በጣም ከባድ ኢንፍሉዌንስ ያለው ተጽዕኖ ያለው ማህበረሰብ አዎ በእኛ ሀገር ደግሞ አስቡ አዎ በአካባቢ በጣም ቅርብ ሳይዘን አዎ አብረን ኑሯችን በርስ በጣም ነው የምንቀራረበው በጣም ነው ሶሻል ኢንተራክሽን በጣም ነው የምንታያይ አዎ ይሄ ሁኔታችን ስንዋደድ እንደተወራብን ሁሉ ስንለያይም መልሰው ያወሩብናል አዎ ትላንት አብረው ነበሩ ዛሬ እንትን ሆነዋል መለያየቱ ሰው ብቻ አይደለም አካባቢው ራሱ እኮ ምን ይላል የሚባልበት ምን ይላል መንገዱ ጋራው ምን ይላል ምን ይላል መንገዱ ጎዳናው ምን ይላል ትላንት አይተንባል ዛሬ አየሁ ሲባል መንገድ ራሱ ይታዘበናል አካባቢ ድንጋዩ ሳሩ ይታዘበኝ ፍርዱ ለሰው ልስጠው ትላለች እንጨቱ ምኑ ይታዘበናል አረተው አንለያይ ይሄ ሁሉ አካልኩ ከኛ መዋደድ ጋር አብሮ ተዋዶ ነበር አው ይታዘብን ፍርዱን ለሰው ልስጠው ትላለች ከኛ ፍቅር ጋር አብሮ ተፋቅሮ ነበር ይሄ ሁሉ አካል አው ይሄ ሁሉ ያየን ሰው ይታዘብን ሰው ዛሬ ስንለያይ ምን እንትን የሚለን ምን ብሎ ነው የሚደመድመው አው ፍቅር በቃኝ እኮ የሚላል ወይ እንንትና ነው ያየ ፍቅር ሁለተኛ ሊልኩ ይችላል እንደዚህ ከሆነ ባፍንጫ ይወጣ የሚል እነሱ መንገድ እንኳን ሲሄዱ ተቆላልፈው የሚሄዱ እኮ ናቸው እነሱ እኮ እንትን ሲሉ እንደዚህ ነበር እኮ የሚቀናበት ፍቅር ነበር የነሱ ፍቅር በአንድ ባልዲ ውሃ ቀርተው ተብሎ ታዲያ ዛሬ ድሮ ደረሰና እንትን ናቸው ተመናቃቀሩ እንትን አሉ ምናሉ ተብሎ በነገር ላይ ቴዎድሮስ ታደሰም ይሄንን ጠይቃል ተለያይተዋል ነገር ግን ተስፋ አለው የነሱ መለት ይቆረጣል ነበርምና ግን እሱም ያሳሰበው ምንድነው የሰው ጉዳይ ነው ምናሉ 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 ስለይሽ ምናሉ መምጣት የማይቀር ነው መምጣት የማይቀር ነው ያሉትም ቢሉ አቤት በይኝ ልጥራት ወዘ ቃሌ አቤት በይኝ ቀርቦ በመታውቂው አቤት በይኝ በራቀሽ በሸሸሽ አቤት በይኝ በምትናፈቂው በራቀሽ በሸሸሽ በምትናፈቂው በምትናፈቂው ያለ ነው ዜማው በጣም ደስ የሚል ከቺ ነው ዜማው ግን ተስፋ አለው ሚገርም እንመጣለው ግን ምን አሉስ ከዛ ሚለው አሳስቦታል በጣም ነው ልቡ እንትን ያለው ምን ብለው ይሆን እንደማ በሰባችን በጣም ነው የምንጨነቀው ማለት ይችላል አዎ አዎ ምክንያቱም ይሄ
ሙዚቃ አንዱ የማህበረሰባችን መግለጫ ነው። ስሜታችን መንገልጽበት ሙዚቃ ነውና ሙዚቃ ውስጥ ያለው አገላለጽ ሁኔታ ይቃላት አገላለጽ ማህበራዊ ህይወታችን ላይ ያለውን ነገር ፍንትው አርጎ የሚያሳይ ነው። ያስጨንቀናል እንት ሲለን ስንለያይ ወይንም ምን ይሉ ይሆናል እንዴት ይያስቡናል ብለን እንጨነቃለን። 1970ዎቹ ነው በጣም ምርጥ ከሆኑ በተለይ የአፓት ውልድ ማለት እንችላለን። በየአፓት ውልድ ውስጥ ከፍተኛ አሳዛኝ አሳሳቢ የመለያየት ታከገጠመን ገጽታዎች መካከል አንዱ ነው። የአፓት ውልድ ሀገር ለቁ ሲወጣ ብዙ ዘፈኖች ተዘፍነውለታል። አንዱ ሄደ በጫማ ሄደ በግር ያገር ይወጣት የኔ ፍቅር የሚለው በጫማ ሄደ በግር ሄደ በጫማ ሄደ በግር ያገር ይወጣት የኔ ፍቅር። መጀመሪያ በጫማ ሄዶ ነው ከዛ በግር ሄዶ? አዎ በጫማም በግርም ነው ሄደው በሁለቱም ነው። መጀመሪያ አርጎ ነበር ነው ከጫማ ከዛ አሁን በግሩ ሄዶ ነው በጫማ ያረገው። ግን ለምሳሌ ይሄን ብለ አሁን ላይ የሚሰማ ሰው ሄደ ዘፈኑ በሳንሱር ነው የሚባለው በሳንሱር ነው ይሄን ቃል የቀየረችው። ሄደ በጫካ ሄደ በዱር ያገሬ ወጣት የኔ ፍቅር ብላ እሷ ያፓውን እንቅስቃሴ ያፓውን ትውልድ ሳንሱሮች ጠርተው ነይ ነይ ቁጭ በይ እቺን አረፍተ ነገር በትክክል አስተካከለ። ሄደ በጫካ ያልሽው እነከሌን ነው ሲባል ሄደ በግር ሄደ በጫማ ሄደ በግር ጫማ ቀየረ። ምን ለምን መሰለኝ ጠይቁ አሁን ላይ የሚሰማ ሰው በጫማ ሄዶ በግር ከሄደ ጫማውን አውልቆ ይሆን አልተመቸት ይሄ ሰው ያበበቂ ላይ ሆነ እንዴ እና ምን ይዋል አሁን አንዳንዶቹ ይሄ በጫማ ሄዶ በኋላ ላይ በግር ሄዶ ሰው ያበበቂ ላይ ሆነ እንዴ ሮም ላይ በጫማው ሮጦ ጫማው ሲቀበው አውልቆ በግር እንደ አድማጩ ነው እንደ አድማጩ ለመሆኑ መጠን አብቢቂላም ሊሆን ይችላል በጉሮጦ ነገር በዛ በነገራችን ላይ አሁን ወዴት መጣ ማለት ነው ቀደም ከመደብ ጉዳይ አሁን ፖለቲካ ይሆነ ልዩነታችን ወደ ፖለቲካ መለያየቶች ናቸው። በዛ ማህበረሰባችን ላይ ተጽዕኖ ያለው የፖለቲካ መለያየቶች በኋላ ምን ያያቸው ሙዚቃዎቻችን በፊት ማህበራዊ ግላዊ የሆኑ እንትኖቻችን የምንላቸው ነገሮች ሁሉ ከፖለቲካው ጋር እንዴት ተያያዥ እንደነበሩ እናያቸዋለን። ከፖለቲካው ጋር ተያያዥ ናቸው ልልህ ነው። ስንብቱ መጀመሪያ ያልኩ ፊውዳል ዘመን የነበረው አስተሳሰብ መለያየት ፍቅር ግላዊ በነበረ ሁኔታ ነው በመደብ ልዩነት ነው የመጣው። የበኋላው ግን መለያየት በፖለቲካ መለያየት ሆነ። ፖለቲካ ከዛም ዘመቻው ሰፈራው ምናምን ሰዎችን እኮ በቃ ተለያየ ያለ እና ረጋ ይኖራስ ወራሽ እንትን ቢለው ሲጠሩት የመለያየቱን ለዘመቻ ሲሄዱ ለዘመቻ ወሳኙ ፍልሚያ ከድል እስክመለስ እኔ ፍቅራው ቃለው ቻይ እስከዛው ድረስ ብለው ከዛ እነሱም አጃቢዎቹ በድል ተመለስ ብለው የሚሸኙበት ሁኔታ አለ። ለዘመቻ ሲኬድ ኮራ ተባ ሀገር ትበልጣለች ከትዳር ይበልጣል ሀገር ብለህ ማለት ነው። ለመለያየት ራስህን ዝግጁ አድርገህ ሳያምረኝ መስቀር ቆንጆ መከጀሉ ቆንጆ መከጀሉ በፍቅር ረመጥ መንደድ መቃጠሉ መንደድ መቃጠሉ ልቤ ቢያምንበትም መሆኑ ትክክል መሆኑ ትክክል እናትን ብትሆን አገርን አታክል አገርን አታክል ብሎ ነው የሚል። የሀገር ጉዳይ ከምንም በላይ ከቤተሰብ አሳሳቢ ነው። እንደ ቻይና እንለያይ ደርሺ እንመለሳለሁ ጠብቂኝ ግን ጠብቂኝ ነው እንትናት ወሌላ ከጂ ማታገቢም ወይንም ሌላ ፍቅር እኔም አልመሰረትም ሌላ ቦታ ለምንም አላረገው ቻዩና ጠብቂኝ ነው። አዎ እንደዛ ነው ዘፈኖች ነበሩ ሙልቀን መለሰም በጊዜው ረወተቴ ማሬ ረወተቴ ማሬ ረወተቴ ማሬ እመጣልሻለሁ ቅርብ ነው አገሬ እስከዚያው ጠብቂ ናፍቆቴ ትዳሬ ረወተቴ ማሬ እያለ በርቀት ነው ያለው ናፍቆቱ ጎርቶታል ግን እመጣለሁ እና ፍቅሬ ትዳሬ አይዞሽ እያለ ሚያበረታታ። ይሄ መለያየቱን ያኔ ነበረው እንዳልኩ ሰፈራው ይሄ ዘመቻው በየቦታው ነበርና ብዙ ሰዎች ተለያይተዋል። በብዙ ታቸው እዚህ ቤት ፎቶ አለ የታቸው ካሳ መሄዴ ነው እኔ መሰናበቴ ነው በሉ ደህና ሁኑ አመሰግናለሁ አመሰግናለሁ የታቸውን በቤቱ ነበር በጣም የረገጥ እያረገ
የዚህ ቤት ባለቤት የጌታቸው ካሳ በጣም አድናቂ ነው። ፎቶ ሶስት ቦታ አራት ቦታ ሌሊት በር ላይ ሁሉ ጌታቸው ካሳ ፎቶ አለ እና ጌታቸው ካሳ የዚህ ቤት ቅርብ ወዳጅ ነበረ። ጌታቸው ካሳ ስንብቱ አመስግኖ ነው የሚለየው። አብረን ባለን ጊዜ ብዙ አሳልፈን አዎ ክፉንም ደጉንም አብረን ተጫውተናል እና መለየት ቢከብድም ከሚወዱ ሰው መገናኘታችን አለ አዎ ያለ አዎ አይቀርምና ስለምንገናኝ መለየት ግድ ነው። ከሰባዎቹ አካባቢ በ1970ዎቹ አካባቢ የነበረው ያመንታን ዘፈን አንድ ዘፈን ትዝ ይለኛል። በየሜዳው ልቤ ወለደ ሸጋው ታለ የሚለው ዘፈን የታለ ልጅ የታለ በጣም የሚገርም ዘፈን ነበረ። በወቅቱ ምቱ በጣም ከፍተኛ ምት ከመሆኑ የተነሳ አንቀሳቃሽ ነው ምቱ። ብዙዎች ደንሰውበታል፣ ጨፍረውበታል። ውስጡ የሚያነሳው ሀሳብ ግን ሀዘን ነው። በየሜዳው ልቤ ወለደ ሸጋው የታለ ዋለልኩለት እኔስ በልጁ የታለ ልጁ የታለ ልጁ የታለ። ጥቁር ልብስ ለብሳ ነው አንድ ልጅ ይህን እየዘፈነች ወንድሟን ነው የምትፈልገው አሉኝ። ያለቀሰኝ ነው የምትጨፍርበት ዘፈኑ። ነገር ግን በያፓዎች በ1974 በነበረው የያፓ የቀይ ሽብር ተገሏል ልጁ። ልጁ የለም። ይህ የጠፋውን ልጅ እሷ እየፈለገች ነው ያለችው። የሞተውን የተገደለውን ወይ ደግሞ የተሰደደው ልጅ ሆነ የታለ ልጁ እያለ ትፈልጋለች። የዛ ጊዜ ደግሞ ብዙ ወጣቶች ተገለዋል። ብዙዎቹ ወጥተዋል፣ ከሀገር ወጥተዋል። በተለይ በኢሃፓ ወዚ ባሲምባው ጉዳይ በሱዳን አድርገው ብዙዎች ወጥተዋል። ብዙዎቹም እዚህ ደግሞ በየሜዳው ይፈለጉ ነበር። እንደውም ይፈለግ ነበር። የት እንደገባም አታውቀውም። ግን ወደ ሶማሊያ ነው ሄደው፣ ወደ ሱዳን ነው ሄደው፣ በጅቡቲ በኩል ነው ያለፈው፣ በማጋ ነው ሄደው። ወደ አንድ ቦታ መጥፋት ብቻ ነው ያለው። ስለዚህ ያንን የሚያሳዝነውን ታሪክ እየተወዛወዙ እየደነሱ ነው በየሜዳው ዋለልኩለት እኔስ በልጁ የታለ ልጁ እየተባለ ሲፈለግ የነበረው። ወዲያው እኮ አመልማል ትመጣና መታ በለውጡ ማግስት መታ ተገኝቷል ልጁ ብላን ነበረ። ተገኝቷል ልጁ ምክንያቱም እዛ ጋር መጀመሪያ ከመሄዱ በፊት የታለ ልጁ ብላ ስትፈልገው ነበረ። ከዛ ተመልሳ መታ ተገኝቷል ልጁ አለችን። እኔ የምወደው ልጅ ይኸው ተገኝቷል ልጁ እያለች የናፈኩት ልጅ ተገኝቷል ልጁ አይላና እያለች የልጁን መገኘት ስትነግረን ተስፋችን መለያየት በቃ አበቃ። ያ ያጣችው የእንትን ያለችው ልጅ ተገኘ ብለን ነበር። ተገኘ። ጥቁሩ ልብስ የሚወልቃል ሀዘኔ ጭንቅም ይበቃል ይበቃል እያለች ይበቃል እያለ መለያየት ስንብትና ሽኝት ምን ይመስላል በሙዚቃዎቻችን የሚለውን ሀሳብ ነው እያነሳንና እያንሸራሸርን ያለ ነው። እንግዲህ ኢያፓ ትውልድ ላይ ደርሰናል። መለያየትን በጣም እንደ ብርቅ በሆነበት ብዙዎች ወደ ውጭ የተሰደዱበት ዛሬ የሚመጡ ከውጭ ባለ ሀብቶች የዛን ጊዜ ከሀገራቸው የወጡ ናቸው ይባላል። የዛን ጊዜ የተሸኙ ናቸው ይባላል። መመለስ አይቀርም፣ ወደ ሀገር ቤት መግባት አይቀርም። ከዛ በኋላ ከለውጡ በኋላ በድር ጊዜ ብዙ የመለየት ዘፈኖች አስተናግደናል። አዎ፣ አንዳንዶቹ እንደውም ከዜማ አንጻር የሚይዙ መለየቱ ከባድ እንደሆነ ቅድም ያነሳናቸው ትላልቅ ዘፋኞች አሁን ከብዙዎች አንስተናል። አለማየሁ እሸቴንም በዚህ ለማንሳት እንችላለን። አለማየሁ እሸቴ ከዜማውም ከሙዚቃውም ሩቅ ያለሽው ግማይ ሰውነቴ በቃ በቃ ተለያየን ተቆረጠ አንጀቴ እያለ ባህሩ ሰንጥቀሽ አድማስ ተሻግረሽ እኔኑ ብቸኛ በረሃ ጥለሽ ሙዚቃ እየሰማን ያሳለፍነው ደስታ እያለ የነበራቸውን የፍቅር እና ትዝታሽ ብቻ ነው የቀራኝ እና ሩቅ ያለሹ ግማሽ ሰውነት ሲል ለካ ግማሹ እዛ ነው ያለው። እንግዲህ ተመልካቾች መለያየትን ስንብትን መራራቅን በሙዚቃዎቻችን እንዴት ተገለጸ፣ እንዴትስ አስተናገዱት፣ ሀሳቡ ምንድን ነው እያለን ከነበረው ከጊዜው ከታሪክ ጋር እንዲህ እየተጫወትን እኔና ማሜ አብረን ቆይተናል። እንዲህ በአማረ ቦታ ቀረጻ እንድናካሄድ የተባበረን ጊዜ ባርን ለማመስገን ነው የመጣ ነው። ጊዜ ባርን በጣም እናመሰግናለን። ጊዜ ባር ከቦሌ ማተሚያ ጀርባ ይገኛል። በተለይ ሐሙስና ቅዳሜ ምሽት የሙዚቃ ምሽት አለው። ከዛ ውጪ ዘውትር ደርበብ ካለ መስተንግዶ ጋር ጥሩ ምግብና መጠጥ ያለበት ቦታ ነው። እንድትዝናኑ እንድትመጡ እንጋብዛለን። እኛም ጊዜ ባርን ከልብ እናመሰግናለን።
ሽማሜ የእንትኑን አገኘ ነው አይደል? መጀመሪያ ላይ ነበረው ዚ የደረጃ ጉዳይ የስታት አዎ የመደብ ጉዳይ ነስተ በኋላ ፖለቲካዊ ሆነ መለያየታችን እየከፋ ፖለቲካዊ ሆነ የጨመረ ዓለም ፍላጋችን እየቀጠለ መጣ ያፓቱልት ላይ ደረሰን እንዴት ተሰነባበተን እንዴት ተለያየን ኩኝና ቀረው ከዳገቱ ሪሳሽናን ሺ በሏት ያችን ከንቱ አለ ሙሉቀን ከዳገቱ ጋር ምንድነው ዳገቱ ላይ ምንድነው ያ ወደ ጫካ ወደ እንትን የተሸሸው ስንብት በያፓቱልት ላይ እዛ ጊዜ የነበረው ስንብት ወደ አሲምባ ነው ወደ አሲምባ ወደ ጫካ ነው የተሮጠውና ወደ ሽሽት በቃ ከተማ ሳስቸግር የከተማ አርበኝነቱ አላዋጣ ሲል ወደ ጫካ ተገባ ተሸሸ። ያኔ መንገድ ላይ ግዲ ያለቁ ብዙ ወጣቶች ነበሩ። ያንዛን ያለቁትን ወጣቶች ለማስተዋወስ ሄድኩኝና ቀረው ከዳገቱ ሬሳሽናን ሺ በባቂያችን ከንቱ ብሎ ለናቱ ነው መልእክት አስተላልፎ ነው የተለየው ይላሉ መልካም ሙሉቀን በዛው ወቅት ያነሳው እንት ነው። ሽኝትና ስንብት እንዲህ ያለ ነው ምን የሚቀጥለው ሽኝትና ስንብታችን ቀጥሎ ምናገኘው ለከለውጥ በኋላ አሁንም መለያየታችን እንደዛው ቀጠለ። ደና ሆይ ልበልሽ በባየታጠብኩኝ ዘመን ላይ መጣ ደና ሆይ ልበልሽ በባየታጠብኩኝ ፍቅር ለመጨረስ መቼም አልታደልኩኝ ፍቅር ለመጨረስ መቼም አልታደልኩኝ የሚለው ዘመን ላይ መጣ። ተፈራ ነጋሽ በዛ እንትን ላይ ማደባባይ ነው የሚያለቅሰው። ወንድ ልጅ ብቻውን ነው የሚያለቅሰው አይደል? ተደብቆ ጸጋዬ እንደሚለው ወንድ ልጅ አንጀቱን በአንጀቱ ሸምቆ ከቤተሰው ተደብቆ ማታ ነው የሚፈታው ለት ነው የሚረታው ወንድ ልጅ ብቻውን ነው የሚያለቅስ ነው። ይሄ ግን ጭራሽ እየታጠበ ነው በእንባ ማደባባይ ነው አቅፎታል መለያየት ወንድነቱን ሁሉ አሸንፎታል። እኔ ቆራጥኝ ጀግና ነኝ እንት ነኝ የሚለውን ሐሳብ ረጥቷል። እኔ ግን አልተዋጠልኝም መረር ማለት ነበርበት እንጂ ቻል ኮፍተር ማለት ነበርበት ግን አይሆንማ ያባቱ ልጅ ሆነ አለበት ሁሌ እንዳሰብኩ አይሆን በቃ ደከመ መለያየት ከፋ ሁሌ መለያየት ሆነ ሁሌ መለያየትና ሁሌ እንት ደሞ ሲደጋ ምናልባት ይሄ ሙዚቀኛ ይሄ ሙዚቃ ውስጥ ያለው ዘማሪ የሚገልጽ የሚነግረን ነገር ከዛ ፊትም ጀምሮ ያልተሳካለት ይመስላል የፍቅር ታሪኩ። ምክንያቱም ፍቅር ለመጨረስ መቼም አልታደልኩ ካለ ከዚህ በፊትም እንዲው ተለያይቷል ማለት ነው። ተለያይቷል እኮ ነው መለያየት በተደጋጋሙ የመጣውን መለያየት አስተናግዶ ነው። አሁን ድህነት አይባል ወይ መውደድ ወይ ጥላቻ አይሉት እያለ እኮ ነው የሚገልጸው። ፍቅርሽን አይገልጸው ዝከራተት ውሁሁይ መቼም ዝከራተት ምክንያቱን ጭብጥ በውል ራሱ መያዝና ማለት መጨረሻ ላይ ግን ቶሎ ነው የሚላት ደህና ሁኚ ይቅናሽ ሂጂ ወደ አሰብሽበት እኔም ለልመድ ሌላ ካንቺ ልሰናብ ሰናበት ነው የሚለው። ያ ማለት አሁንም የፈራ ወደ እንትኑ እየገባ ነው ለምዶበታል ግን አሁንም አጣውሽ ብዬ አንቺንና ተለየሽኝ ብዬ ስለተለያየን አሁን ከፍቅር ወደ ኋላ አይደለም ከማፍቀርና አፍቅሮ ህይወትን ከመቀጠል ወደ ኋላ። በነገር ላይ እዚህ ላይም በተለይ በኢህአዲግ በከለውጡ ጊዜ ጋር ከዚህ ዘመን ጋር ተያይዞ የሰለሞን ተካለኝም ዘፈን አለ ያው ተሰናበትኩሽ ነው ያው ተሰናበትኩሽ ተለየሁሽ ያው ተሰናበትኩሽ አንቺም ማላጠፋ እኔም ማልበደልኩሽ ላይ እውነት እንደ ንጋት ወለል ያለ እንደሆን ያኔ ከኔ ካንቺ ወዲ ማን ይቆጮ ይሆን 00 ልበማይ አውና ተለያይተዋል ግን ሂጂ እኔ ምንም አልጠፋውም አንቺ ምንም አልበደልሽኝም ግን ማን እንደሚቆጮ እና ያለን የሚል እልህ የተጋባ በጊዜው ከፖለቲክ ዘፈኑ አብዛኛው ሙዚቃው እሱ የፖለቲካ ስለሆነ አይቺ ነገር ለእንትኖቹ ነው የሚል የፖለቲካ በዛ ጊዜ ኤርትራያንና ኢትዮጵያውያን ተለያይተዋል ከውስጥ ያለው በደርጎችና በያሪክ ማከለ የነበረው መለያየት መጥቷል። መለያየት እዛን ጊዜ ሰፊ ነበር ደክሞታል እኮ ማለት ለዚህ ነው መለያየቱ ማለት መለያየት የሚባል ነገር ከእንግዲህ አበቃ ሰላማዊ ሁኔታ ነው አልሆነም። ከዛ ደናዊ ልበልሽ እነ ተፈራ ይዘውት መጡ ደናዊ ልበልሽ ሆነ። አበበ ተካ ወዲያው ነው 89 አካባቢ አበበ ተካ አሙን አጣት አረኔ ቱኔ አሙን ይያለ ሆዴኔ ግን ካርሳሽኝ ካርሳሽኝ እሱ ላይ የግራ የሚገባ ስሜት አለው።
አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመለስ ነው የወሰደሽ መንገድ ተያለሽበት ነው የሚላትና ይሄን ያክል ወጀብ ያለው ለመለያየታችን ዋናው ምክንያት አርጎ የሚያቀርበው ድህነት ነው እንደ ድል ሆነና ድልቶኝ ባላኮራሽ እንባጣም አይኔ ያዘለመከራሽ ነው የሚላት ድህነትን ነው እንደ ዜማው ግን በጣም ስርስር አርጎ የሚገባ ነው ስርስር አርጎ የሚገባ ተሸልሞበታል አበበት ሸልሞበታል በተከታታይ ተሸልሞበታል አንብቶለታል እንደ ድል ሆነና ደልቶኝ ባላ ኮራሽ እንባያጣም አይኔ ያዘለመከራሽ በአራት ማዘን ነው እኔ ወለት ማዘን ሰለክ ሰው አቃለሁ በዚህ በጥግ በኩል ግን እንዴት ነው ወንድነት አለ ወንድ ልጅ ዋጣርጎ ነው እንዴት ነው እዚህኛው በኩል አልቅሷል አባ እኔ የሚያለቅሰው እንደ አሁንም ይሆን ባራቱም ነው እና እኔ አለ እንትን አለ ምናልባት ባራቱም ስላለቀሰ ይሆናል 16 ካራት ወርቅ የተሸለመው ምሉም አሉ እኔ ግን ይሄ አለቅሳለሁ ለሰና ያለቀስኩ ምናምን አይሆንም ቢያንስ ከተለየው አለቅሳለሁ እንደሌሎቹ በቋንቋ አይደለም ከተለየው በኋላ ባይሆን ገብቼ ብቻ ያለቅሳለሁ እንጂ እንደ ወንድ ልጅ አበሻኮ ዋጥ አርጎ አዎ ኮምጣጥ አርጎ ጥርሱን ነክሶ ነው ይሁን ብሎ መለየቱ ከባድ ቢሆንም ነገር ግን አሁን ላይ ልክ እሱ በጀመረበት ዘመን ደግሞ ቀደም የነበረው የፖለቲካ ምናምን ጉዳይ መጣና ይቀርና አሁን መለየታችን ኢኮኖሚያዊ ይሆናል ኢኮኖሚ ማላይ ኢኮኖሚ ጥያቄ መጥቷል አሁን ምን መሰለ ለውጡ ነበረው ሁኔታ ተለወጠና ትንሽ የመነቃቃት ዘመንና ኢኮስሌ ኢኮኖሚ የመጨነቅ ዘመን መጣ የሆነ ታይም ላይ የኢኮኖሚ በመጨነቅ ዘመን ሲመጣ በርካታ ሰዎች ወደ አረብ ሀገር ወደ ፈረንጅ ሀገር ኢሚግሬሽን ሄደው ቪዛ ፓስፖርት ማዘጋጀትና ቪዛ ያስመጡ ፍልክ ማለት በተለይ የመካከለኛው ምስራቅ የሚሄዱት እህቶች እየበዙ መጡና ኑሮን ለመለወጥ የመፈለግ ስሜት እያደገ መጣ ከዛ ወንዶችም ደግሞ የመሸኘትን ልምድ ማድረግ ልምድ አደረበረ ልጆቻችን እኮ በዛ ጊዜ የተሰደዱትን ያህል መቼ ማተሰደዱ ነው የሚባለው ከፍተኛ ቁጥር ነው እህቶቻችን በየአረብ ሀገሩ ተሰደዱ ብዙዎቹ ወደ ውጭ ሀገር አውሮፓ ሀገርና አሜሪካ ተሰደዱ ስደት የአሜሪካና አውሮፓ የነበረው እዚህ ያፓው ትውልድ ነው አብዛኛው ከዛ በኋላ ግን በተለይ በኢህአዴግ ዘመን የነበረው የኢኮኖሚ ችግር ወደ መካከለኛው ምስራቅ ነው የሄዱትና በዛ ዘመን እንደ አብዛኛው ሙዚቃ የነበረው መሸኘት ነው ሽኝት ነው እና እንደውም አንዳንዱ ቻል አርገውት ነው ለምሳሌ እነ ጌዲዮን ላስናናሽ አቅሜ እንደሚችለው ካገር ስትወጪ ቆሜ ላይሽ ነው ምን ላድርግ ታዲያ ወዴ ደስ ሳይለው ጥሩ ነው ልብልሽ ስለዚህ ግድ ነው ብሎ ያሳምነዋልና ይሸኛል ጎሳዬ ግን ጭራሽ ቦታውን ሄደበትን ቦታ ሁሉ በሕጋዊ መንገድ መሆኑን ሁሉ ይነግራል የቦሌው ጎዳና ሽሬም እንልበት እኔን መልሶኛል አንቺን ሸኝቼበት ሲል ቤት በኩል እንደሸኛት ሁሉ ቦሌ ሪፖርት እንደሸኛት ሁሉ ይነግረናል እና እያጽናናት ነው ለነገር ለመሸኘት ነው እና ባይ ባይ የኔ ፍቅር ቻው ቻው እንግዲህ ቻው ቻው ልሰናበትሽ ዛሬ እስከፋኝ ስትሄጂ ስለይሽ እያለ እንትን እያለ ይሸኛታል አሁን ልንፈለግኩት እዚህ ጋር የመለያየቱ ላይ ወንዶቹ ብቻ አይደሉም ሴቶቹም ሸኙ ነበር እንትና ሙዚቃ አላሆነም ምን አሉሽ መራከን አልወድም ሜድከን አላምን አትጨነቅ ለመጓዝህ ለምን ቺየማላውታ ካንጅቲ ከልቤ ያለች ባለተ እንትና ትዳሯ ነው ሁሉ ነገሯ ነው ግን ትሸኘዋለች ምን አሁን እንደው ሴቶቹም ብቻም ሳይሆን ወንዶቹም ይሄዳሉ ነው ይሄዳሉ የሚል ዘመን ነበር የምን ላይ ዘመን ነበር ያን ዘመን ባይ ባይ ደናው አፈራለው አብነት አብናፍር ፈርቶ ታጭራሽ በቃ ተደጋግሞ ይመጣ ቃሉን አልፈልገውም ደናሁን የሚለው ቃል አልፈልገውም ደጋግሞ መጥቷል እሱ ግን ደስ የሚለው መሰለክ ጥሩ አሳልፈዋል ጥሩ ጊዜ ማለት ግድ ነውባቸው ነው ምንም የለም ቅር የሚለኝ ሁሉ ነገር ስላልደበቅሽ ያወቁት መከፋቴን አሳስቦይ ነው ብቸኝነት ይያለ እንደውም ራስ ወዳድ መሆኑን እሱ የጨነቀው መለይቱ ከሷ መለይቱ ምን ያክል እንትን እንዳለው እንጂ የሷን ስሜት ዘካ አይነግረንም ነገር ግን ከባድ የሆነ የመለይት ስሜት ነበረው አብል ማላይ እንደመለሰ ወደ ኋላ ስንብትን ጠንከራ አርጋው
እርሳኛ ላልኩህ ሞይስ ከመፈጠሪ የሚለውን ዋናው አምሃሩን ዜማ እንዳናልፈው ብዬ ነው። መጓዜ ነው ደናሁን መጓዜ ነው ደናሁን መጓዜ ነው። እሷ ደግሞ እሷ ስለምትሄድ ነው ውሎ ያደረ በደል የተሰማ ሆይ የኔ ሀዘን ተሽሯል ከእንግዲህ የማዝ ነው ላንተው ነው እያለች የምትገልጽበት ሁኔታ ላይ መለያየት አሁን በፊት በነበረው ሁኔታ መልካም ቀንም ፍለጋ መልካም ብርሃንም ፍለጋ አሁን ያለው አብሮነታችን ጭለማ ስለሆነ በመለያየት ውስጥ ምናየውን ተስፋ ፍለጋ ፍለጋ እሷ መሄድን ፈልጋለች። ቀጥሎኮ ምነው እግሬን ስደት ስደት አለው ምነው እግሬን ሸፍት አለው ልቤ ረጋ ብትል ምን አለ ሁሉም ጊዜ ያለው ብላ ነገር ግን ያን አዋጅ ነው መስለው ስደትን በተለይ አሁን ያለው ቀደም የኢኮኖሚው ጉዳይ ሰዎች መውጣቱ ከሀገር ያስቸግር ኢኮኖሚ ሲጨመድደን ሳይቆስሰን የበታችነት ስሜት እንዲሰማ ሲያደርግ ከቤት ውስጥ አንድ ሰው ወደ ውጭ ልከ ህይወት ለውጥ ለማምጣት ጥረት ማድረግ ትጀምራለህና እንደምንም ብለሽ እስቲ አንቺ ውጪ አንተ ሂድ አንቺ ሂጂ ከዛ ለውጥ ይምጣ እዛ ሄዳ ሰርታ ትልካለች ከዛ ለውጥ ታመጣለችና ያንን ሁኔታ የሚያበረታታበት የታሪክ አጋጣሚ ተፈጠረ። በርከት ያሉ ተከታታይ የሆኑ ያመን ማለን የመለያየት እርሳኛ ላልኩህ ሞይስ ከመፈጠሪ የእናት ሞት ይረሳል ይኸው እስከዛሬ ምናምን እያለች መለያየትን በደንብ አናውስ ታደርግልናለች። መለያየትን ሞቅ አርጋ ደመቅ አርጋ ነው የምትገልጽልን። እሷ ብቻ አለች በነገር ተፈራነጋሽም የመለያየት ብዙ ዘፈኖች አሉት በብዙ አይነት መለያየት እኮ ቤዚክ አከርካሪ ሆኖ መጥቷል። አሁን እየጨመረ በመጀመሪያው አካባቢ ሳሳ እንዳለው የመለያየት ሂደት አይደለም እየጨመረ እየጠነከረ ይመጣል በኃይለኛው። ይሄ የመሸኛኘቱ ጉዳይ በተለይ የእንትኑ ጉዳይ ላይ በጣም አንድ ዘመን ላይ በስቶ ነበር ዘጠናዎቹ ላይ በጣም በስቶ ኃይለዬ ታደሰ ስሸኝ ይችላል ልክ እንደ ጎሳዬ ስሸኝሽ አንጀቴ ችሎ አይደለም ህመሜን ቻል ያረኩት ጉልበቴን በርታ ብዬንም ባህይንም ያመኩት ይላል። ይህን ማያለቅስም እንባን አጠርጎ ነው ሲሸኛት እየከበደው ግን መለያየት ግድ እንደሆነ ባይነግሩንም ቢያንስ ኢኮኖሚ ነው እንኳን ባይሉ ችግሩ ምን እንደነበረ ፈንትቡ አርጉ ይገባናል። የኑሮ ጣውረዳ አስቸጋሪው የህይወት ገጽታ እንደመታን ጥላያችን እንደወጣብን የህልውና ጉዳይ እንደሆነብን መለያየት ካልተለያየን በስተቀር ህይወትን ልናሸንፋት አንችልም። በቃ አብሮነታችን በጣም ተዳክሟል። የአብሮነት ትግሉ አስቸጋሪ ሆኗል። ስለዚህ መለያየት አሁን የግድ ነው ብሎ የመጣበትን ዘመን ነው የሚያስታውሰን። አማናማን አማኒ ሁንቸረስ እንግዲህ ተመልካቾቻችን መለያየት ስንብት ሽኝት የምንለው ርዕሰ ጉዳያችን በዚህ አላበቃም። ሳምንት ተመልሰን ይህንኑ ሀሳብ እናንሸራሽረዋለን። እኔና ሀሳብ ጓደኛ አብረን ሆነን ነው ተጫወትንላችሁ። ሳምንት በድጋሚ እንገናኛለን። አዎ ውድ ተመልካቾቻችን ያው ሙዚቃዎች በጣም ብዙ ናቸው ሳሳቡ ሰፊ ነው። ነገር ግን የተመረጡን ጥቂት እያነሳን እንደውም ከትዝታ ጋር ከጊዜው ጋር ከወግ ጋር እየተጫወትን አብረን ቆይተናል። አብራችሁ ስለነበራችሁ ከልብ እናመሰግናለን ለጊዜያችሁ። ይህ ዘመንና ዜማ በአሻም ቴሌቪዥን በየሳምንቱ በስታት ይቀርብላችኋል። በፕሮግራማችን ላይ ካነሳናቸው ምናልባት ያለፍናቸው ጉዳዮች ስለሚበዙ ሀሳብ አስተያየቶቻችን በሚከተለው የስልክ ቁጥር ላይ ባጭር የጽሁፍ መልእክት ብታደርሱን ለቀጣዩ እናነሳዋለን እንጫወታለን። የዛሬውን በዚሁ ስናበቃ ግን ሳምንት ያው ይሄንን ሀሳብ ነው ምንቀጥለው የሚያልቅ አይደለም መለያየት ሰዓት ስለሚገድበን በዚሁ ሀሳብ እንቀጥላለን። ለዛሬው ከልብ እናመሰግናለን። አሻም ለሁላችሁ ሁሉም ጊዜውን ይጠብቅለታል። Just the same.